ከአራት አመት በፊት ስለ ገንዘብ አስብ ነበር ማለት ገንዘብ ለማግኘት አሁን ገንዘብ አለ ስራ ለማግኘት ነው አሁን ስራ ለመስራት ተባል ነው ማንንም ሰው ኦኬ እስቲ ገባ ብለን ሶዶ ላይ የሃይሊ ሆቴል አለ እዛ ገባ ብለን እስቲ እዛ ፍሬሽ አርገን መጣለን እንደው ምን ይመስላል እዚህ ህንጻ መገንባት እንግዲህ ምንድነው እቺን ይሄ መቼስ ይሄ ቦታ በፊት ድሮ ያው መኪና ተራ ነበር አይደለም እንትኗን አደባባዋን ተከትለን ይሄ አሁን ሜን ስኳር ነው አሁን እንደው ምን ለራሴ ሰራው የነበረ ነገር አለ እኛ ታላቁ ሩጫ በኢትዮጵያ ያው የዓለም ትልቁ ሩጫ ነው ያው ቀጥሎ ደግሞ የሶዶ ሩጫ ይመጣል እንደ አዲስ አበባው እና አሁን እቺ አደባባይ ወደፊት ብዙ ፈረንጆች እናመጣባታለን ኦፍ ኮርስ አት ዘ ኤንድ ኦፍ ዘ ዴይ እኛ ስናገኝ ህዝቡ ያገኘ ህዝቡ ሲያገኝ ሀገር ተጠቀመች ያገኘች ማለት ነው እና ይሄ እዚህ መከፈቱ በቀጥታም በተዘዋዋሪም ሁላችን ቤኔፊት እናገኛለን እኔማ ያው እንደ ቢዝነስ ስለያዝኩት ኦፍ ኮርስ ቢዝነስ ደግሞ ስትጂ ያው ሁልጊዜ ሰው የሚያየው ለትርፍ ነው መቼስ ለጽድቅ ነው እኔ እንደዚህ እኮ በቃ ለጽድቅ ብቻ ብልሽ አሁን እዚህ አስተኛ ድቅት ያለ ግን የመጀመሪያው እኛ ተግባራችን ሰዎችን እንዴት ሳቲስፋክሽን እናረካለን አሁን ዛሬ አሁን እዚህ ይሄንን ስንከፍት ከህዝቡ ያገኘን ያለሉ ሳቲስፋክሽን ከብርም በላይ ነው አያሾቶ ዱሳይነና ንግጋ ኢንዶኮ ሳሳቡ ሳይሃ ኮሃያ ጋቴጋ ኢንዶኮ ሞታሲ ካምቤቲያ ዋላላሳይ ኢንዶኮ ላቶሊንቲያ ለኪያ ኮሪንቲያ ቦይ ኢንዶኮ ቦኮ ኢንዶኮ ቦኮ ኢንዶኮ ቦኮ ኢንዶኮ ቦኮ ኢንዶኮ ያዳዳ ይሄ ትልቅ የሞራል ስንቅ ነገ ወደ ምን ሄድበት ቦታ ሁሉ ትልቅ ስንቅ ሆነናል እና ያው ምጅስ የወላይታ ህዝብ ሰራተኛነት የወላይታ ህዝብ እንግዳ ተቀባይነት ምንም ለእኔ እንኳን እዚህ ወላይታ ሳልመጣ አዲስ አበባ ሆኜ በብዛት ስለማቅ ብዙ የወላይታ ልጆች እዛ ስለማገኛቸው እንዴት እንደምልሽ አላቀም በጣም ወዳቸዋለሁ እንደውም እዛ በስራ አካባቢ በብዛት በቃ ከነሱ ጋር ጧትም ማታም ስንገናኝ እና ይሄ መቼስ ትልቅ ነገር ነው እንደ ባህል ሆኗል ደሞ እዚህ ስንመጣ የበለጠ ደግሞ እንግዶቻችንን አርክተን የወላይታ የእንግዳ ተቀባይነትን ለሌላው አለ ለሌላው ኢትዮጵያዊ ለሌላውም ዓለም እናስተዋውቅበታል አያሾ ሶቶ ዱሳይነና ንጊጋ ኢንዶኮ ሳሳቡ ሳይሃ ኮሃያ ጋቴጋ ኢንዶኮ ሞታሲ ካምቤቲያ ዋላላሳይ ኢንዶኮ ላቶሊንቲያ ለኪያ ኮሪንቲያ ቦይ ኢንዶኮ ቦኮ ኢንዶኮ ቦኮ ኢንዶኮ ቦኮ ኢንዶኮ የተመረቀው የሃይሊ ሪዞርት ሆቴል ቦላይታ ሶዶ ከተማ 9ኛውን ነው እንግዲህ ያስመረቀው 170 መኝታ ክፍሎችን ይዞ 7 አዳራሾችን ይዞ ነው እንግዲህ ለበርካታ ወጣቶች የሥራ አጥ ወጣቶች በተለይ ደግሞ እንደ ከተማችን ሥራ አጥ ወጣቶች ከ130 በላይ ለሆኑ ወገኖቻችን ወይም ደግሞ ለወጣቶች የሥራ በርን ከፍቷል ብለን እናስባለን በመድረክም ሲነሳ ነበር ምናልባት ከዚህ በላይ ደግሞ ቁጥር እንደምትፈጽሙ የሥራ አጥነትን ቁጥር እንደምትቀንሱ ሲነሳ ነበር እንደው ከሷ እንደበት አሁን በዛሬው ቀን እንግዲህ ገና ሆቴሉ ከሚከፈተው ከግማሽ እንኳን አልደረሰም በግማሽ ውስጥ ወደ 160 ሰራተኞች አሉ አሁን ራይት ነው እዚህ የተቀጠሩ እኔ ምናልባት ከዚህ ውስጥ አንድ 4-5 የሚሆኑ ሰዎች ከሌላ ቦታ መጥተው ይሆናል እንጂ አብዛኛው እዚሁ ከባቢ እዚሁ ከተማ ልጆች ናቸው ኢንዶኮ ሳሳቡ ሳይሃ ኮሃያ ጋቴጋ ኢንዶኮ ሞታሲ ካምቤቲያ ዋላላሳይ ኢንዶኮ ላቶሊንቲያ ለኪያ ኮሪንቲያ ቦይ ኢንዶኮ ቦኮ ኢንዶኮ ቦኮ ኢንዶኮ ቦኮ ኢንዶኮ ቦኮ ኢንዶኮ ያታዳ ኢንዶኮ ያታዳ ኢንዶኮ ያታዳ ኢንዶኮ ማን ነው የመረቀው አሉ ድሮ ንጉስ ጦና መርቀዋታል ከተማ ካው ጦና መርቀዋታል አሉ እና እንግዲህ ምናልባት በዛ ጊዜ እኔን ረስተውኝ እንጂ እኔን መርቀውኛል ደርሶልናል በእውነት የወላይታ ህዝብ ታሪካዊ ህዝብ ነው እንደ ሌላው ኢትዮጵያ ወገኖቹ በዛው ብዙ አሻራውን ያኖረ ነው በኢትዮጵያና አሁን ደግሞ ከዚህ የበለጠም አብረን ማድረግ እንችላለን አብሮ መስራት እንችላለን ያው በመላው
የወላይታ ህዝብ የትም ቦታ በመላው ኢትዮጵያ የሚኖር ህዝብ ነው። ለኔ ወላይታ ምግብ ያው መቼስ እኔ ራሴ ወደ ዋላ ቢከድ ወላይታ ሳሉን አልቀር መሰለኝ። እቺ ጥሬ ስጋ እኔም በጣም እንደ ነፍሴ ነው የምወዳት። አሁንም ቆርጠን እየተመለስን ወይ ጥሬ ስጋ ተኝ። አሁን እሷን ጥቼ ነው የመጣሁት። አዎ እኔ ያለ እና በጣም ደስ የሚል ነው እሱ መጀዝ እሱም በጣም አምሮ ዋው ይሄ ማየው ቆየን እኮ ቆየን ከደመቅንበት በጣም እናመሰግናለን። በጣም ማህበረሰብ ለነበረ ክብር ለነበረ አስተዋጽኦ ወላይታ ቴሌቪዥን ስም ከልብ እናመሰግናለን። እናልባት አጠር ያለ መልእክት ቀረብት ለውካለ ምንም ተቀረ ነገር ይሄ እዚህ እስከተሰራ ድረስ ማንንም በዚህ የሚያልፍ ዋ ዝርም የለም ተጠቀምበት እንጂ ልትአውድመውና ልትልትለው አይገባም ብሎ የሚል ብረሰብ ካለ በቃ ይሄ ፈረንጂ በዚህ ነው የበለጠን። ፈረንጂ ፖሊስ በየቦታው አቆም ጊዜውን ሰጥተው እርሶም ኮላታ ቴሌቪዥን ጋር ቆይታ ስላደረጉ ክብረት ይስጥልን እናመሰግናለን። እሺ አያሾ ሶቶ ቱሳይነና ንጊጋ ኢንዶ ኮሳሳቡ ሳይሃ ኮሃያ ካቴጋ ኢንዶ ካሞታ ሲካምቤ ቲያዋላላ ሳይ ኢንዶ ኮላቶሊን ቲያሌኪያ ኮሪንቲያ ቦይ ኢንዶ ኮ ቦኮ ኢንዶ ኮ ቦኮ ኢንዶ ኮ ቦኮ ኢንዶ ኮ ቦኮ ኢንዶ